ሰላም ሰላም፣ እንደምን አላችሁ ውድ ዩቲዩብ ተመልካቾቼ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬ ሁለት አይነት ምግብ አብረን እናዘጋጃለን። እንቁላል በቲማቲም በበርበሬ ቆንጆ የሚጣፍጥ እንሰራለን። እንዲሁም ደግሞ በተለያየ መንገድ ልንመገበው የምንችል የቂጣ አሰራር ነው ዛሬ የምናዘጋጀው። እንደምትወዱት ተስፋ አድርጋለሁ። አብራችሁን ቆዩ። ቂጣውን ለማዘጋጀት የተጠቀምኩት 3 ኩባያ የፍርኖ ዱቄት፣ 1 ኩባያ ለብ ያለ ውሃ፣ 3 የሾርባ ማንኪያ ዘይት፣ 1 የሾርባ ማንኪያ እርሾ እና ግማሽ የሻይ ማንኪያ ጨው ናቸው። እርሾውንና ጨውን ከዱቄቱ ጋር እንደባልቀዋለን። ከዛም ዘይቱን እንጨምረውና ውሃውን ቀስ ቀስ እያደረግን እየጨመረን በደንብ አድርገን እናሸዋለን። በደንብ አሽቸው እመለሳለሁ። ይኸው እንዲህ እንደምታዩት በደንብ አሽቸው ተመልሻለሁ እና ትንሽ ዘይት አድርጌ በላስቲክ እና በጨርቅ ሸፍኘው ኩፍ እስኪል ደብል እስኪሆን ሊጡ አስቀምጠዋለሁ። ሞቅ ያለ ቦታ ቢሆን ቶሎ ኩፍ ይልልናል። እሺ፣ እንዲህ እንደምታዩት እንዲህ ሊጡ ደብል ሆኗል። ዱቄት ያስፈልገናል። እንዲነስነስ አድርገን ሊጡን እያድቦለቦልን እዛ ላይ እናስቀምጠዋለን። ለመዳመጥ እንዲያመቸን ማለት ነው። እንዲህ እየቆረጥን አነሳነስ እያደረግን እያድቦለበልን በእጃችን እናስቀምጠዋለን። እንዲህ ሁሉንም ካደረግን በኋላ አንዳንድ እየወሰደን በመዳመጫ እንዳምጠዋለን። እስከዛ ሌላውን በላስቲክ እንሸፍነዋለን ሊጡ ደረቅ እንዳይልብን። ከዛም እንዲህ እያዟዟርን እንዳምጠዋለን። ከዛ እሱን ከጎን እያደረግን ሌላውንም እንደዚህ ዳምጠን እንጨርሳለን። እሺ፣ ሁሉንም እንደዚህ ዳምጬ ጨርሻለሁ። አሁን እንጋግረዋለን ማለት ነው። ከፈለግን በምጣድ ከፈለግን በመጥበሻ መጋገር እንችላለን። እኔ በምጣድም በመጥበሻም ነው የጋገርኩት፣ ያው ለማሳየት ያህል እና ምጣዴን አሞቄ እሱ ላይ አድርገውና እያገላበጥኩኝ ቶሎ ቶሎ እጋግረዋለሁ ማለት ነው። ይህ እንዲህ እንደምታዩት ቆንጆ ሆኖ በስሏል እና አወጣዋለሁ። እሱን አውጥቼ ሌላውንም እንደዚህ ጋግሬ ጨርሳለሁ ማለት ነው። እና ከፈለግን በፓንኬክ በክሪፕስ መስሪያም መጋገር እንችላለን። እና በምጣድም በመጥበሻም በፈለግነው በቀላሉ እንደዚህ መጋገር እንችላለን። የተወሰነውን ደግሞ በመጥበሻ ጋግረዋለሁ። መጥበሻውም ብቻውን በመካከለኛ እሳት ሞቅ አድርጌዋለሁ። ከዛም እንደዛው እንደምጣዱ እንደጋገር ነው እያገላበጥን መጋገር ነው ማለት ነው። መክደንም አያስፈልገንም እና በሁለቱም በኩል እንዲህ ቆንጆ ሲሆንልን ቀላ ሲልልን እናወጣዋለን። እና ተለቅ ያለ መጥበሻም ከሆነ ሁለት ሶስቱን አንድ ላይ ማድረግ ትችላላችሁ። ትንሽ መጥበሻም ከሆነ አንዳንድ እያደረጋችሁ እንደዚሁ ጋግሮ መጨረስ ነው ማለት ነው። በጣም ቀላል ነው፣ ጊዜም አይፈጅም እና እናንተም ሞክሩ፣ ትወዱታላችሁ። በጣም ልስልስ ያለ ነው። ውስጡም ደግሞ እንደ ሳንዱችም ለመጠቀም ክፍት ነው ማለት ነው። ቆርሼ ደግሞ ይኸው እንዲያሳያችኋለሁ። ውስጡ በጣም ነው የሚያምረው። እንደ ሳንዱችም መስሪያም ልንጠቀምበት እንችላለን።
አሁን ደግሞ ለቁርስ የሚሆን የሚጣፍጥ በበርበሬ በቲማቲም ቆንጆ የሆነ እንቁላል እናዘጋጃለን። ወደ አሰራሩ እንሄድ። ለመስራት የተጠቀምኳቸው ሽንኩርት፣ እንቁላል፣ ቲማቲም፣ በርበሬ፣ ነጭ ሽንኩርት፣ ቃሪያና ዘይት ናቸው። ዘይት መጥበሻ ላይ አድርጌ የከተፍኩትን ሽንኩርት አበስለዋለሁ። እንዲህ ያማሰልኩኝ ካበሰልኩ በኋላ ነጭ ሽንኩርትና ቲማቲም እጨምራለሁ። ከዛም አንድ የሾርባ ማንኪያ በርበሬ ጨምሬበታለሁ። ያው እናንተ መጠኑን እንደምትፈልጉት እንደ ተመጋቢው እንደ የቤተሰባችሁ ማብዛት ማሳነስ ትችላላችሁ ማለት ነው፣ የሁሉንም መጠን። እንዲህ ያማሰልኩኝ በርበሬውና ቲማቲሙን ካበሰልኩ በኋላ እንቁላል በደንብ መትቼ እጨምርበታለሁ። ከዛም ቁንዶ በርበሬና ጨው እነሰንስበታለሁ፣ ያው የሚበቃንን ያህል እና በደንብ አድርገን እናፈረፍረዋለን ማለት ነው። እሺ ተመልካቾቼ፣ ይሄው እንዲህ እንደምታዩት ቆንጆ ሆኖ በስሎልኛል። ቃሪያ እጨምርና እሳቱን አጠፋዋለሁ እና ይሄው ይሄንን የመሰለ የሚጣፍጥ ቁርስ እንዲህ በቀላሉ በየቤታችን ሰርተን መመገብ እንችላለን ማለት ነው። ቂጣውንም በእንቁላል፣ በፉል፣ በጥብስ፣ በተለያዩ ወጦች መመገብ እንችላለን። እንዲሁም ደግሞ ለቡና ቁርስን በርበሬና ቅቤ ቀብተን ማቅረብ እንችላለን። እንደዚህ ደግሞ መሀሉን እኩል ቆርጠን ውስጡ ክፍት ስለሆነ የተፈለግነውን አይነት አትክልቶች፣ ዶሮ፣ ስጋ ጨምረን ሳንዱች ማዘጋጀት እንችላለን ማለት ነው እና በጣም የሚጣፍጥ ቆንጆ ቂጣ ነው። እናንተም ሞክሩት። እንቁላሉን በጣም የሚጣፍጥ ለመስራት ቀላል የሆነ ቆንጆ ቁርስ ነው። እናንተም ሞክሩት። አስተያየትም ካላችሁ ጻፉልኝ። ጥያቄ ካላችሁም በቻልኩት መጠን እመልሳለሁ። ለቻናሌ አዲስ የሆናችሁም ሰብስክራይብ በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሷችኋል። የዘወትር ተመልካቾች የሆናችሁ ደግሞ ስለ ጊዜያችሁ እጅግ አድርጌ ነው የማመሰግነው። ስለ አስተያየታችሁ፣ ስለ ኮመንታችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።